ولكن يجب ان يكون هناك اشياء اخرى لانهم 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 يجب ان ي
አዎ ማር በጣም ደስ ብሎኛል ለደረሰ ስለደረሰ መልካም ደስ እመኝላለሁ ስለነ ገልጻው እሺ ለሱ ጥሩ ምኞትን እስኪ ግለጽልን አዎ ያው ነፋመት እንዲኖርልኝና የዘላለም ጓደኝነት እንዲጥናል እመኝላታለ እሺ አመሰግናለሁ እሺ እንደምታዩት አሁን ደግሞ አንድ ቤስት ሆነን ጓደኛውን አንተናት እና ለጓደኛ ምትሰማው ምትመኝለት ነገር ካለ እሺ አሁን እንደምታዩት ደሞ ያገኘሁት አብሮ አደጉ ጓደኛው ነውና እስኪ ለሱም ያሰላልፈ መልእክት አለና እስኪ ወደሱም ይስ ያ እሺ ስለተወለደ በጣም ደስ ብሎኛል አብሮ አደገ ወዳለው መልካም ልደት ይሁንል እሺ ለሱ ምትመኝለት ነገር ካለ እስኪ ያው ምርጥ ጓደኛዬ ነው ያው ጥሩ ጥሩ ምመኝለታለሁ እሺ አመሰግናለሁ እሺ አሁን እንደምታዩት ወደ ዋናው ፕሮግራም ገብተናል ወደ ቤተሰቦች ሄዳ እንግዲህ አሁን የምታዩት የባለለት ወንድም ነውና እስኪ ለወንድም ተሰላልፍለት ማለት ካለ ወይ ምትመኝለት እና ልደቱ እንዴት እንደነበር እስኪ ንገረኝ ልደቱ አሪፍ ነበርና ጥሩ ነበርና ሲጣታም እቼ ነበር ምንድነው ምትመኝለት ለወንድም ለወንድም ጥሩ ቀን እንዲሆንለት እሺ እና መሰግናለን እሺ አሁን ወደ ቀጣይ ፕሮግራም እናይዳለን እና መሰግናለን ለቤተሰቦቼ ማስተላለፍ እንፈልጋው እርስም ነበር በጣም ማመስገን ፈልጋለሁ ያው ለደቱ በተሳካው ለተተናቀል ወደኞቼንም ቤተሰቦቼን ማመስገን ፈልጋለሁ እሺ እና መሰግናለን ወንድማችን መልካም ልደት እንላለን